ጤና ስጥልኝ። የሳምንት ጨዋታችን ተጀምሯል። የሳምንት ጨዋታን ፋና ብሮድካስቲንግ ኮርፖሬት እና ዲኤፍ ፕሮሞሽን በመተባበር ለእናንተ ያቀርቡላችኋል። እኔ ሰመረባረው እባላለሁ። የሳምንት ጨዋታ ኦን ፋና ቲቪ የፌስቡክ ፔጃችን ነው። ቴሌግራም ቻናል አለን። የፌስቡክ ግሩፕ አለን። ሀሳቦቻችሁን፣ አስተያየቶቻችሁን የምትሰጡበት ነው። ዩቲዩብ ላይ ደግሞ ሰመረባረው ብላችሁ ብትፈልጉኝ ታገኙኛላችሁ። የሳምንት ጨዋታችን እንግዲህ ማህበራዊ ጉዳዮቻችንን እያነሳን የምንጨዋወትባቸው ነው። ባለፈው ሳምንት ካነሳነው ነገር ጋር ተያይዞ የላካችሁት አስተያየት በጣም ብዙ ነው። ስለ ኢትዮጵያ እግር ኳስ ፌዴሬሽን ነበር ባለፈው ሳምንት ያነሳ ነው። ስለ ኢትዮጵያ እግር ኳስ ፌዴሬሽን መንሸራተትና አወዳደቅ ነበር ያነሳ ነው። የኢትዮጵያ እግር ኳስና አበወለድ ብስኩት ላይ ያለው ልጅ ማድጉት ያው የሚሰራባቸው ሴራ ስላለ ነው። የልጁን አላቅም። የመን ነው ያው የመን ብዙ ችግር ሊኖር ይችላል፣ ጦርነት ስላለ። የእኛ ግን በጣም ከፍተኛ ችግር የፈጠረብን ፌዴሬሽን ነው ብለን አንስተን ነበር። እንደ ማህበራዊ ጉዳይ ነው። በነገራችን ላይ ፐርሰናሊ ጉዳይ ነው የወሰዳችሁት ሰዎች አላችሁ። በጣም የሚያስቅ እኮ ነው። ፐርሰናሊ ጉዳይ ነው ስላችሁ ማለት ልክ እኛ ኢትዮጵያውያን እንዳልሆነን አይነት ነገር እናንተ ብቻችሁን ኢትዮጵያውያን እንደሆናችሁ እንዴት ፌዴሬሽኑን ትናገረዋለህ? ቀላል እናገረዋለሁ እ ፌዴሬሽኑ በትክክል እስከሚሰራ ድረስ በደንብ አድርገን ነው መነጋገር ያለብን። ልክ ልኩን ነው የምናገረው። ይሄ የሳይድ መያዝ ጉዳይ አለ። ፌዴሬሽን ውስጥ ያሉትን የተወሰኑ ሰዎች፣ አመራር ሰዎች ነገር የመደገፍ እከሌ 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 ፐርሰናል ጉዳይ አይደለም። ፌዴሬሽኑ የኢትዮጵያ እግር ኳስ ፌዴሬሽን እስከተባለ ድረስ ኢትዮጵያን ነው መደገፍ ያለበት፣ ኢትዮጵያን ነው ከፍ ማድረግ ያለበት፣ ኢትዮጵያንን ይመለከተናል። እንደ ኢትዮጵያ ነው የምናስበው። እንደ ብሔር ብሔረሰብ እያሰብን ነው የፌዴሬሽን በጣም ግራና ቀኝ የገባው ኮታ ምናምን ምናምን እየተባለ ብሔር ብሔረሰብ ኢትዮጵያ አይደለችም። ኢትዮጵያ ናት። ልክ ነው፣ ኢትዮጵያ ናት። ብሔር ብሔረሰቦች ሲገጣጠሙ፣ ሲዋቀሩ፣ ሲዋሃዱ ኢትዮጵያን ይፈጥሯታል። መኪናው እያለን እኛ አሁን እያሰብን ያለው ስለ ፍሬንና ስለ የመኪናው ፓርትስ ነው። ብሔር ብሔረሰብ ፓርትስ ኦፍ ኢትዮጵያ ነው። ኢትዮጵያን ቢውልድ ነው የሚያደርጋት፣ አንድ ላይ ነው የሚያቆማትና ትልቁን ፒክቸር ማየት እየቻልን በትንንሹ ነገር ኮታ ምናምን ብላችሁ ስትሸጋሸጉ ስፖርቱንም ገደላችሁትን ያልኩት በዚህም ሳምንት እንዳልኩ ቁጠሩት፣ ደግሜዋለሁ። የዛሬው ጨዋታችን ግን ማህበራዊ ነገር ካነሳን አይቀር ሰሞኑን እያየነው ያለነው ነገር አለ። በነገራችን ላይ ሰሞኑን እያየነው ነገር ያለነው አለ ስላችሁ አንደኛው ትልቁ እንደ ችግር ላነሳው የምፈልገው ነገር ያው ዞሮ ዞሮ ሁሉም የሚገናኘው መጨረሻ ላይ ከዲሲፕሊን ጋር ነው እና ዲሲፕሊን በተለያየ አውድ በተለያየ ነገሮች እያየው ነው። ሰሞኑን የሚነገሩ ነገሮች አሉ። መቼም አላረፍንም እኛ። ያው ፖለቲካው ጦዟል፣ ሰው ከፖለቲካው በላይ ጦዟል፣ ሱረት አጭሷል። ሰው ከፖለቲካው በላይ ያራግበዋል፣ ፖለቲካውን አይገልጸውም። በቃ ኮሽ አለ የሚል ነገር ከተጻፈ ሰው ተቀጣጠለ ተቀጣጠለ ይላል። ጨሰ ከተባለ ጠፋ፣ አገሩ ነደደ፣ በቃ ተንቦገቦገ ይላል ሰው። ምን እንደምታገኙት ዩቲዩቡ ብሶበታል። እና ከዚህ ጋር ተያይዞ ኃላፊነት የሚሰማን ማለት ፖቴንሻሊ ስጋት ሊፈጥርብን የሚችል ፖቴንሻሊ ችግር ሊፈጥርብን የሚችል የሆነ አላፈናፍል ሊለን የሚችል በቃ አላሰራ ሊለን የሚችል ነገር ሲኖር እሱን ከማርገብ አንጻር ነው ማድረግ ያለብን እንጂ የምንናገራቸው ነገሮች በኃላፊነት መጠቀም አለብን። አንዱ የታየሁት ነገር ሚዲያዎችን አየሁ ሰሞኑን። ሚዲያን ታዘብኩት፣ በጣም ታዘብኩት። በጣም ብዙ ሬዲዮ ጣቢያዎችን ታዘብኩት፣ እጅግ ብዙ ቴሌቪዥን ጣቢያዎችንም ታዝቢያለሁ። በዚህ አጋጣሚ ነገሩን ጉዳዩን በአንድ አንግል ብቻ የማውራት ጉዳዮችን የሆነ የማራገብ ነገር የማይመለከተው ሰው ዘው ብሎ የመግባት ነገር ልክ እዚህ ሀገር ውስጥ ጦርነት እንደታወጀ ጦርነትም እኮ ብንከፍት ቀላል ነገር ነው። ግን አንደኛ ጉዳይ ጊዜው የኮሮና ጊዜ ነው የሚል ጋዜጠኛ ሰሞኑን ይባላል። አሁን ኮሮናስ ባይሆን ኮሮና ነው የያዘ ማለት ነው። በቃ ጫፍ ላይ ነን ልከፍት። ይሄ አሁን ምን አይነት ኃላፊነት ነው? ምን አይነት ኤቲክስ ነው? እኛ ኤቲክስን እኮ ይሄ ስነ ምግባር የሚባለው ነገር ማድረግ አለብን። ጋዜጠኝነት ትልቅ ሙያ የሚጠይቅ ስራ ነው። ጋዜጠኝነት ባለፈው ሳምንት እንዳልኳችሁ የተለያየ የሙያ ችግሮች አሉ። እኛ ጋር ከአቀጣጠሩም ይለያል። ጆርናሊዝም በቅርብ ጊዜ ነው ማስተማር የጀመርነው። ኤቲክሱም በጣም በቅርብ ጊዜ ነው። እሳት እሳት ታፍታፍ የሆኑ የሚያስከብሩን በበፊቱም ጊዜ ሌላ ትምህርትም ተምሮ ጋዜጠኝነትን በልምድ አዳብረውት ራሱ ለስነ ምግባሩ ተገዥ የሆኑ ለጥ ብለው የሰሩለት ሰዎች እንዳሉ ሁሉ አሁን ደግሞ ከመንገድ ላይ እንደ ቅጥር ዋና ቦታ ሆነ እኮ ወንዝ አውቶቡስ ሆነ እኮ ዘለ ትገባለ። ታይትል ይሰጣል እዚህ ሀገር። ዛሬ የምጋብዝላችሁ ጋዜጠኛና የሚዲያ ባለሙያ እከሌ እከሌ ነው። የመጨረሻ ገልቱ እኮ ነው። እንኳን ጋዜጠኛና የሚዲያ ባለሙያ ሊሆን አይደለም ቀርቶ አሁን እንደዚህ አይነት ነገር ማምጣት ምንድን ነው? ኤቲክሱ ጋዜጠኝነቱ የት ገባ? አንዳንድ ሰዎቻችሁ ዘንድሮ ሚዲያዎች ራሱ የምትቀጥሯቸውን ሰዎች ኳሊፊኬሽናቸውን አታዩም እንዴ? አንዳንድ ሚዲያዎች ከመሬት ተነስቶ እንግዲህ አጋ ብዤላችኋለሁ። አዎ ከተማ ውስጥ ያለው ችግር እንግዲህ ገና እኮ ነው። ከተቀጠረ ገና አመቱ እኮ ነው። በአንድ አመቱ ገና ፊርማው ሳይደርቅ መጥቶልህ ችግሩ የሚታየ ከነዚኞቹ ወገኖች በኩል ነው። በዚህኛው ጎራ የተነሳውን ማን ተንታ ሰውዬ፣ አንተ እኮ ተንታኝ መሆን አይገባም እኮ
ይሄ ያለ ቦታ የመግባት ነገርም አለበት። ሲጀመር ኒውትራሊቲ መጠበቅ አለበት። ጋዜጠኛ ኒውትራል ገለልተኛ፣ አረ ስነ ምግባር የት ሄደ? ገለልተኛ ሆነ ሰዎቹን ማጫወት እንደ እግር ኳስ አልቢትር እኮ ነው። ስራህን ትሰራለህ፣ ህጉን ታውቃለህ፣ ምናምኑን ታውቃለህ። በደንብ መረጃን ሆምወርክን ጭርስ አድርገህ ትመጣለህ። ስለ ሰውየው ዳታዎችን፣ መረጃዎችን ትሰበስባለህ። ህዝብ ምን ማወቅ ይፈልጋል? ስለዚህ እችን ነገር ብጠይቀው እንደዚህ አድርገዋል። ፕሮቮክ ማድረግ የሚባል ነገር አለ። ጫር ታደርገዋለህ፣ የሆነ ነገር እንዲያስወራ። ይሄ ነው እስኪሉን ጠብቀህ እንጂ ሰውየው እንግዳው መጥቶ አንተ አትነትንም። እንግዲህ እንደሚያውቁት እርሶ በኢትዮጵያ ውስጥ በእንትን ወገን የተነሳውን ችግር አለ። በእንትን ወገን የተነሳውን ችግር ደግሞ በዚህ በጣም እየተከታተለ ነው። እነሱ አቋማቸው ይሄን ነው። በእሱ በኩል ያለው ነገር እንትን ደግሞ እነዚህኞቹ ደግሞ እነዚህን ለማባበልና ተገዥ ሆነው ህግን አክብረው እንዲህ እንዲህ ለመስራት እየሞከሩ ነው። ይሄ ሁኔታ ላይ እርሶ ምን አስባሉ? ጨረስከው እኮ አንተ። ምን ላውራ? ይህም ያስበውን ከነገርከኝ፣ አንተም ያስበውን ከነገርከኝ ለምን ደወልክልኝ? ስራ የለውም አሉ እንዴ? ይሄ ያለና ስነ ምግባራችሁን ዲሲፕሊናችሁን የጠበቃችሁ ሰዎች ልትሆኑ ይገባችኋል። ይሄ አንዱ ያየሁት የዲሲፕሊን ችግር ነው። ብዙ የዲሲፕሊን ችግር እንደው እናውራው ነው የምላችሁ፣ እናውራው ነው የምላችሁ ማለት ይህ የምናነሳቸው ነገሮች አሉት። ሌሎች ነገሮችን የምናነሳለን። እስቲ አሁን አገራችን ውስጥ ከተከስቶ አንዳንድ ነገሮች ጋር የሚሰሩ የሪሊፍ ስራዎች አሉ፣ የሙስና ስራዎች አሉ። ዛሬ ላነሳቸው የምፈልገው እርዳታ በመስጠት በኩል የሚደረጉ የሙስና ስራዎች አሉ። በጤናው ዘርፍ በኩል በኮቪድ ሰዎች ደፋ ቀና እያሉ እነሱ ደፋ ቀና ብለው በለፉት እንሸለምና ካልተሸለምን ብለው የሚሸለሙ ማን እንደሆነ የማይታወቁ ሰዎች በየወረቀቱ ላይ እየፈረሙ ገንዘብና ምናምን የሚጠቀሙ ሰዎች አሉ እዚህ ሀገር ውስጥ። ይህን ሁሉ ማንሳት እፈልጋለሁ። በተለይ የጤና ሴክተሩንና በእርዳታ ዙሪያ ደግሞ እርዳታዎች እየተሰጡ እየተላኩ እያየን የማይደርሱ እርዳታዎች ያሉባቸው ቦታዎች እነሱንም ማየት እፈልጋለሁ። አንዳንድ ነጥቦች እናነሳለን። ከእናንተ አስተያየት ተነስቼ ነው። ብዙ ሰዎች አስተያየት ልካችሁልኛል፣ በፎቶግራፍ የተደገፉ ማስረጃዎች ልካችሁልኛል። እና ከነዛ ማስረጃዎች አይቼ አንዳንድ ነገሮችን እንደው ሰምቼ አጣርቼ አንዳንዱ ብዙ ብዙ ዳታዎችን አድርገን እስቲ የምናነሳቸው ነገሮች እኔ ያየሁትን እነግራችኋለሁ። ግና እናንተም አሁንም ሀሳቦቻችሁ ልትልኩልን ትችላላችሁ። ሳሙ ጨዋታውን ፋና ቲቪ ፌስቡክ ፔጅ አለን፣ ግሩፕ አለን፣ ቴሌግራም ቻናል አለን። ዩቲዩብ ላይ ሰመረ ባሪያው ብላችሁ ታገኙኛላችሁ። ከአንድ መሸጋገሪያ በኋላ እንመልሳለን። ተመልሰን መተናል። በመከታተል የምትገኙት የሳምንቱ ጨዋታችንን ነው። እኔ ሰመረ ባሪያው እባላለሁ። ዩቲዩብ ሰመረ ባሪያው ብላችሁ በዚሁ ስም ብትፈልጉ ታገኛላችሁ። ሰብስክራይብ አድርጉ። ዩቲዩብን ሰብስክራይብ ሰብስክራይብ ደወል ምልክት አለው። ቅጭል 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 እያደረጋችሁ በሰብስክሪፕሽን ያለፋችሁን ጨዋታዎች ለወደፊት አፕሎድ እያደረግን እንድትከታተሏቸው ለማድረግ እንሞክራለን። ከምንም በላይ ግን ግድ የለም ሰብስክራይቡ ይቅርብኝ። ጨዋታችን አሪፍ እንዲሆን ፌስቡክ ላይ ሀሳብ ላኩልኝ። በነጻ አላስቸግራችሁ፣ ሀሳቦቻችሁን ፌስቡክ ግሩፕ ላይ እኔ ይሄን ይመስለኛል እኔ ይሄን ይመስለኛል እስኪ ስለዚህ ጉዳይ ይነሳ እያላችሁ ሀሳብ ላኩልን። ችግር የለም ዩቲዩብ ይደርሳል። ሀሳቡን ወደነው፣ ጨዋታውን ደርስ ወደነው። ጨዋታውን ደግመን ማየት ከፈለግን ስለ ዩቲዩብ እናወራለን። አሁን ዛሬ እያነሳን ያለ ነው የዲሲፕሊን ችግር ታየብን ኢትዮጵያ ውስጥ። የሙስና አንዱ የዲሲፕሊን ችግሮችን በጣም ከሚቆሰቁስ ላይ የዲሲፕሊን ችግር ነጸብራቅ ከሆኑት ባህል ሙስና አንዱ ነው። ሙስና የሚሰራባቸው ቦታዎች ምንድን ናቸው? መዓት የመንግስት ቦታ፣ የመንግስት ወንበር፣ አገልግሎት ሰጪ እኔ ምኑን ብዬ ይገልጻቸዋል። አገልግሎት ሰጪ ያሉን ራሱ የአስተዳደር አካል ራሱ ዝም ብሎ ውስዋስ ሆኖበት ዝም ብሎ ገንዘብ ምንም አያስገኝም፣ ዝም ብሎ ሙስና ይሰራል። በቃ ዝም ብሎ ከጎን ላለው ሰው የሰላሳ ቀን ፍቃድ ይሰጣል። በቃ የማይገባውን በቃ ሙስና በቃ ዝም ብሎ አንዷ የሆነ መላም ተሞዳምዶ ይሰጣል። በቃ ሳትወልድ የወሊድ ፍቃድ ሊያዝ ይችላል። በቃ ሙስና እሱ ሳይሆን በአርግብህ ይሄ ሁሉ ችግር አለ። በቃ አሁን ግን የባሰ የባሰ ጉዳዮች እየታዩ መጡ። አንዳንድ ክልሎች አሁን ወገኖቻችን አንድ ማንሳት የምፈልገው ነገር አለ። ብዙ ሰዎች መልእክቶች ልካችሁ ልኛል። አፋር ክልል የጎርፍ እኛም እያሰባሰብ ነው። ነገራችን ላይ በሳምንቱ ጨዋታ ስም አሁንም ደግሜ ነግራችኋለሁ። ስለ አፋር ክልል ማንኛውም ድጋፍ ማድረግ የምትፈልጉ ሰዎች አሁንም ቢሆን የሳምንቱ ጨዋታ ላይ ቴክስት እያደረጋችሁ ድጋፍ ማድረግ እንፈልጋለን ብላችሁ በአይነት እየገዛችሁ ያላችሁን ትርፍ አልባሳት፣ የመመገቢያ እቃዎች፣ የምግብ እቃዎችን መስጠት ይቻላል። አሁንም ለወገኖቻችን መድረስ አለብን። ሆኖም ግን ከዛ አካባቢ ደብዳቤዎች ይመጡልኛልና እርዳታዎች ሄዱ ይባላል፣ እዛ ደረሱ ይባላል፣ እኛ እርዳታዎች እየደረሱ ነው አይደለም ይላሉ። የሚመለከታቸው አካላት ካሉ ይሄን ነገር እንድታጣሩልኝ ይፈልጋሉ። ይህ ነገር እንድታጣሩልኝ አልፈልጋለሁ። እኔ አጣሪ አይደለሁም፣ የሚመለከተው አካል አለ። ግን ሀሳቦች የመጡልኝን ሀሳቦች ለፕሮግራሜ በክብር ተከብሬ ይሄ ነገር እባክህ ተናገርልን ብሎ ላኩልኝን ሀሳቦች እዚሁ ፊት ለፊት መናገር እፈልጋለሁ። ሀሳቦቹን ስሙና አጣሩላቸው። የሚሰጠው እርዳታ በትክክል ለህዝብ እየደረሰ አይደለም። መሀል ላይ ሙስና እየተሰራ ነው የሚሉ ሰዎች አሉ። በጣም ሼብ ነው እውነት ከሆነ ሙስና እንደዚህ አይነት ነገሮች ላይ ሊሰራ አይገባውም ጭራሽ። ከዚህ በፊትም በጣም ብዙ ነገሮች ላይ ፈንድሬዘር ተብሎ ሙስናዎች ይሰራሉ። ምንም ሰው ሳይታመም መንገድ ላይ ታሟል ብሎ በቮሉት በንትን መኪና አቁሞ ሁለቱ ኩላሊቱን ቀይር ተብሎ አንሱ ሶስተኛ እየፈለገ ማለት ነገር መቼም ከዋሻ አይቀር መቀደድ ነው። እንደዛ እያሉ አይቀር ሲለምኑ እንደነበሩ እሱ ከእነሱ አይነት ማጭበርበር አስበልጬ አሳንሼ አላየውም እኔ። ይሄ የማይደረግ ታሪክ ነው። እንደዚህ አይነት ነገሮች ማድረግ አይጠበቅብንም። ኮንክሉድ አድርጌ ደምድም ያሆን እናንተ እንዲማድረጋችሁ ነው አላላችሁም። ከተደረገ ግን ይሄ ነገር እየሆነ ከሆነ ግን አሁንም ቢሆን የሚመለከቱ አካል ይሄ ነገር እንዳያጣራው እፈልጋለሁኝ። ለወገኖች እዚህ እንድረስ እያልን እኛ
ይሄ ሁሉ ርብርብ እየተደረገ እዛም ይደርሰው ራሱ እንደዚህ ሆነ የሚባል ከሆነ በጣም አስቸጋሪ ነው። አንዳንዴ ድምጻቸው የማይሰማ ሰዎች አሉ፣ በጣም የሚበደሉ ድምጻቸው ቢጮሁ የማይሰማላቸው ከሰፈራቸው ከጎረቤታቸው ከቤታቸው ኮምፓውንድ ከሳሎናቸው ከዚች ከሚኖርባት ከጎጆቸው የማይወጣላቸው ሰዎች አሉ። ድምጻቸው እንደዚህ አይነት ሰዎች ሲጮሁ መስማት መቻል ነው ትልቁ ፖይንት። ማንም አስተዳደር አካልም ሆነ እርዳታ ሰጭም አካል ሆነ ለእነዚህ ሰዎች መድረስ ነው። ጮሆ የሚሰማለትማ አገር ሁሉ የሚደርስለትማ ረጁ ብዙ ነው፣ የሚደርስለትም ብዙ ነው። አሁን እየላኩልኝ ያሉት ሰዎች እንደዚህ አይነቶቹ ሰዎች ናቸው። የት እንጩህ፣ የት ይህን ነገር እንናገር፣ እየደረሰን አይደለም የሚል በጣም ብዙ መልእክቶች መጥተዋልና በዚህ ዙሪያ እንዲታሰብበት እፈልጋለሁ። እኔ ግን ያየሁትን ሌላውን ነገር ልንገራችሁ። ይሄን ነገር ዲፕ ማልሄድበት አሁንም ከእናንተ ይሄ ነገር እርምጃ ተወስዷል ሲባል እስኪሰማው ድረስ ነው ዜና ላይ። ከዛ ውጭ ግን በጤና ዘርፉ ዙሪያ አንዳንድ ነገሮች አሉ። በተለይ ከአዲስ አበባ ከተማ ወጣ ብሎ የተለያዩ ክልሎች ላይ የሚደረጉ ነገሮች ምንድን ናቸው? የጤና ባለሙያዎች እንደተለመደው ኮቪድን ለመከላከል የማይከፍሉት አይነት መስዋዕትነት የለም። በጣም ብዙ መስዋዕትነት ይከፍላሉ፣ ህይወት እስከ መስጠት ድረስ ትልቅ መስዋዕትነት። ባለፈውም ሳምንት ሳነሳው ነበር፣ የጤና ሙያ ማለት የሰውን ህይወት ለማትረፍ አንተ ህይወትህን የምትከፍልበት ሙያ ነው ማለት። ህልብ ቀልድ ነው ይመስል አታረገው። አንተ ተረፍ ካልተረ ሌላ ምን ህይወትህን እከፍላለሁ ልትል ይችላል። እንደ ፐርሰን እንደ ግለሰብ እኔስ መኖር አያምረኝም፣ እኔ ቤተሰብ የለኝም፣ እኔ ራሴ ህይወት የለኝም ልትል ይችላል። የጤና ሙያ ምልህ የምትገባበት ግን በትክክል እሱንም ለማድረግ ነው። ሰዎችን ህይወት ለማትረፍ ስትረባረብ ልትሞት ይችላል፣ ትሞታለህም። ከዚህ በፊት በኢቦላም ስንት ሐኪሞች ሞተዋል፣ በተለያዩ በሽታዎችም ስንት ሐኪሞች ሞተዋል፣ በእነዚህ በኮንታንጀስ ነገሮች ሞተዋል፣ አሁንም በኮቪድ ሐኪሞች እየሞቱ ነው። የስራውን ትልቅነት ልነገራችሁ ነው። በዚህ ደረጃ ደግሞ አዲስ አበባ ከተማ ውስጥ ወጣ ብለህ ደግሞ ኢንፍራስትራክቸር መሰረተ ልማት ዝቅ ባለባቸው ቦታዎች፣ ሆስፒታሎች ውስጥ፣ ገጠር ሆስፒታሎች ውስጥ ራስህን ቀጥተህ ራስህን የምትቀጣው ሲጀመር ከከተማ ከሞቀ ከተማ ብዙ ነገር መስራት የምትችልበት ብዙ ፔመንት ልታገኝ የምትችልበትን ነገር ትተህ አገለግላለሁ ብለህ ገጠር ሄደህ ራስህን ቀጥተህ ማለት ከለመድከው ወይ ኮንፈርት ዞን የሚሉት አለ ፈረንጆቹ፣ ከኮንፈርት ዞን ከምቾት አካባቢ ወጥተህ እዛ ቦታ ሄደህ ማገልገል ትጀምራለህ። እሱ አንድ ነገር ነው። ከዛ ውጭ ደግሞ ቀን ከሌት ዲዩቲ እየቆምክ ምናምን እያልክ እንቅልፍህን አተህ ማገልገል ትጀምራለህ። ይሄ በሐኪም ደረጃ ሳይሆን በነርስ ደረጃ፣ በኤችኦ ደረጃ፣ በተለያየ ደረጃ የሚሰሩ ሰዎች አሉ። አሁን እነዚህ ሰዎች ደግሞ የእነዚህ ደግሞ ድጋፍ ሰጪ ተብሎ አድሚኒስትሬቲቭ ደግሞ አሉ። ሁሌ ጤና ዘርፍ ላይ የሚገርመኝ የሜዲካል ስታፉና የአድሚኒስትሬሽን ስታፉ ችግር ነው። ልክ ሆስፒታል ውስጥ እንዳለው ማለት ነው። ሜዲካል ስታፉ በጣም ይለፋል። አድሚኒስትሬሽን ችግሩ አድሚኒስትሬሽን ስታፉ ከግሎቭና ከምላጭና ከንትን ጀምሮ ቸገረኝ ይላል። ምንም አድሚኒስተር ማድረግ በአብዛኛው ደካማ ነው። የመጨረሻ የጤና ስታፉን ያሰድበዋል። ዶክተሮቹ እንዳጠፉ እንደዚህ ያደረጉ እንደዚህ ያደረጉ እነዚህ ያላሟሉ ልናልጋ ዶክተሩ ይዘል እንዲ ሲጀመር እነዚህ ፋሲሊቲውን ሲያሟሉ ነው ሊያክም የሚችሉ ሊያክም መሳኝ ሌሊቱ ሙሉ እዛ ብርድ ላይ ደርቆ የሚውለው እንደዛ አይነት የጎስት ቤት የመሰለ ሳኒቴሽንና ጽዳት የሚባል ያልፈጠረበት የጥቁር አንበሳ ተማሪዎች የሚማሩበት ክፍል ውስጥ የሚማሩት ያውም ስፔሻላይዝ የሚያደርጉ ሰዎች ትልልቅ ሐኪሞች የሚማሩበት እዛው ሰው አይማርም እኮ ሰው አይገባም ጭራሽ እዛ ውስጥ እዛ ቤት ውስጥ ራሱ በቃ የመጨረሻ የመጨረሻው የመጨረሻው በመቆሸሽ የመጨረሻው ምድራችን ላይ የመጨረሻው ነው። በቃ መጸዳጃ ቤት እንኳን በቅጡ የሌለበት ሐኪም ስፔሻላይዝ የሚያደርግ ሰው ምን ነው? እና ይሄ በዚህ ደረጃ ምንም አይነት ነገር የለበት መከራውን አይቶ የሚያደርገው አንተ ሊያክም ከሆነ አድሚኒስትሬሽን ሆነ ታዲያ ካላሟላለት ፋሲሊቲ መጀመሪያ እሱ በምን በኩል ይረዳል? ይሄ አይነት ችግር ያለው አሁንም ቢሆን ኮሮናው ላይ ምንደስ ሲለፉና ሰዎቹ ይሄ አድሚኒስትሬሽን የተባለው ቦዲ ምን እንደሆኑ የማይታወቁት ሰዎች ምንም አይሉት ሰዎች ይሸለማሉ፣ አበልና ጥቅማጥቅም ያገኛሉ፣ በደንብ ብዙ ነገር ይደረግላቸዋል። ሐኪሙስ የሚለፋውስ ሐኪም ህይወቱን መንገድ ላይ ላይፉን መንገድ ላይ እንደዚህ አድርጎ ህይወቱን ሪስክ ውስጥ ከቶ እንደዚህ ቤተሰቡን ጥሎ አይደል ሊያክም እዛ የሚሆነው? ልጆቿን ጥላ አይደል እንዴ ልታክም እዛ የቆመችው? ስንት የሚጦራቸውን ወላጆቹን ጥሎ አይደል ሊያክም የሚሆነው? እሱስ አይኖርም? ልጅም ወላጅም ቤተሰብም አይኖረው? ይህን ሁሉ ዓመት የተማረው እድሜውን ሰውቶ የተማረው ለቀቀን አይኑ እንዲስ ሲሆን አንብቦ እናንትን ብሎ የተማረው ምን ሊያደርግ ነው ታዲያ? እነዚህን ሰዎች እንዴት ነው ማክበር ያቃተን እኛ? ይሄ እኮ ግራ የገባኝ ነገር እኮ ነው። ይሄ አድሚኒስትሬቲቭ አካሉ ስራውን ይስራ። ምሪት እንትና ጋ ምራልኝ ብለ ቀስት እንደዚህ ያለው ማተም መተ ይታዘዝላቸው ብለ ስለ ጻፍክ የኮቪድ ጀግና ትባላለህ አንተ? እኔ እኮ በጣም ግራ ገባን እኮ። እቺ ሀገር መቼ ነው ግን የሰራነው ሰዎች ማመስገን ግን የምንጀምረው? እቺ ሀገር ስላቸው እኛ ነን። መቼም አገር እኛ ነን። ሁሌ እለዋለሁ፣ አገር ጠጠር አይደለም፣ አገር ወንዝ አይደለም፣ እኛ ነን። እና እኛ አልፎልን ማመስገን የምንጀምረው መቼ? ይሄ በጣም ሊታሰብበት የሚገባ የጤና ባለሙያዎችን እያማረረ ያለ እነዚህን ሰዎች ማበረታታትና ማድነቅ ሲገባል እኛ እንደዚህ እያደረግናቸው ይህን ሁሉ መስዋዕትነት እየከፈሉ ትክክል አይደለም፣
ይሄ ከፍተኛ የሆነ በሸላዊ መብሉ ማከል የስነ ምግባር ችግር ነው። ሰውን ለስራው ለሚናው ለርብርቡ ክሬዲት አለመስጠት ማለት አንኤቲካል ብቻ ሳይሆን በጣም ሰብአዊም አይደለም፣ እንደ ሰው የሚቆጠር ማለም እና ይሄ ነገር ሊታሰብበት ይገባል። በተለይ ብዙ ክልሎች ውስጥ እነዚህ አይነት ኮምፕሌንስ እየተነሱ ነው። ማንም ማታቀው ዛሬ በኮቪድ መከላከል ዙሪያ በተደረገ የመጨረሻ የእንትን ምስጋና ፕሮግራም ላይ በዞናችን ኮቪድ እንዳይስፋፋ ከፍተኛ አስተዋጽኦ ያደረጉ ባለድርሻዎችን የሚሸልምበት ጊዜ ስለሆነ አንተ ዶክተር እንትና ለፍቷል፣ በጣም ለፍቷል። አይ ሲስተር እንትና ነች የለፋችው። እስማ እሷ እኮ ልጆቿን ሁሉ ጥላ እንዴ ምነካ አንዴ እንነሳ አንዴ ሁላችሁም ተነሱ። አቶ ኮራባቸው ደመላሽ ይላል። ዶክተር ሲስተር ማናቸው ኮራባቸው? እንዲህ አይነት ቀልድ ደስ አይል፣ ሰዎችን ዲስከሬጅ ያደርጋል። እና እንደዚህ ክሬዲት ወይ ማሰጡ ሆነ አትስጡ እንጂ የምታደርጉትን ነገር የምታመሰግኑትን ነገር ሊታወቅ ይገባል ለማለት ነው። ብዙ ሀሳቦች ያነሳችሁልኝ ሀሳቦች አሉ፣ እጅግ በጣም ብዙ ሀሳቦች አሉ። ሀሳቦቻችሁን አሁንም ላኩልኝ። በጣም በጣም እንትን ካሌ ማል እንዳው ስለ ዲሲፕሊን ከተነሳ ማይቀር አንድ ሰው የላከልኝ ሀሳብ አለና በአብዛኛው ዲሲፕሊን ትላለህ እና እኛ ወጣቶቹ ግን ዲሲፕሊን ያለንም ሰዎች ሆነን ማህበረሰቡ ችግር አለ። እንደው እችን ነገር ብቻ ላንሳት ወደ መሸጋገሪያ ሙዚቃ ከሚላቸው ፊት ማህበረሰቡ ግን ችግር እኔም ስለማይሆኑ ማህበረሰቡ ግን ችግር አለበት አለኝ። ምንድን ነው? ወጣት ነኝ፣ በጣም ሰው አክባሪ ነኝ፣ በጣም ዲሲፕሊን ያለኝ ልጅ ነኝ አለ። በጣም የመጨረሻ ግን በቃ ስታይል ነው፣ ጸጉሬ ጨብረር ያለ ነው፣ አለባበሳችንም እንደዚህ እንትን ያለ ነው ምናምን የሆነ በቃ ቀልድ ያለ ያው እኔ በአብዛኛው የምኖቅሩ አለባበስ መሆኑን እሱን ልደብቅ አልሞክርም። ኢትዮጵያን እንደዛ ሲለብሱ ደስ አይለኝም በእርግጥ ግን ሌባ ና ለም እንደዛ ስለለበስክ እኔ እንደ ኢትዮጵያዊ ደስ አይለኝም አለባበሱ። እንደንትን ታዋል እንደ እኔ ቴስት። የእሱ ግን ችግር ምንድን ነው? እንደዛ ለብሰን መኪና ውስጥ ራሱ አውቶቡስ ውስጥ ትልቅ ሰዎች መጥተው እንነሳ ማዘር እዚህ ያው ስል እንዴ እነ ሌቦ ትባላለህ። እና ማዘሮች ተዉ፣ እውነት ተገቢ አይደለም። ወጣቱ ጅን ጸጉራቸው ተጠቀለ ብላችሁ እነ ሌቦ የሚል ካታጎሪ መስጠት እና በየት በኩል ጨዋኑን ገና ለገና በዚህ ጸጉራችን ምክንያት እኔ ሰው አክባሪ የቤተክርስቲያን ልጅ ሆኜ ራሱ አለ በቃ እና የተወሰነ በቃ ስታይል አለባበሴ ምናምን ቀጠን ያሉ ልብሶች የሆነ ጸጉር ትንሽ ነገር አደርጋለሁ ግን ቤት በኩል እና ክፍል ሊያስቀምጡን አልቻሉም። ሌቦች ናችሁ እያሉ አለና ሰውን አይቶ መፍረድ የሚባለው ላይ አራት የመልእክት ልኮልኛል በዚህ ጉዳይ ላይ ዛሬ ስላንሳው ይህን ነገር ብዬ ያነሳሁት። ለማንኛውም እንዳው ከተነሳ ቀር አሁንም ሀሳቦቻችሁ ልትልኩልን ትችላላችሁ። ሳምንት ጨዋታውን ፋና ቲቪ የፌስቡክ ፔጅ ያለን ግሩፕ፣ ቴሌግራም ቻናል የፈለጋችሁትን ግሩፑን ጆይን በሉት። ወደ 400 ሺህ ገደማ አባላት አሉት። ፔጁ አለ ተደማምሮ 7-800 ሺህ አካባቢ እየሆነ ነው ጠቅላላ የፌስቡክ ፋን ቤዛችን ማለት ነው። ዩቲዩብ ላይ ሰመር ባረ ብላችሁ ሰብስክራይብ ማድረግ ትችላላችሁ። ተመልሰን ስንመጣ የሳምንቱ ቶፕ ቴናችን አሪፍ አሪፍ ምስሎች አሉ። ከእነሱ ላይ እየተነሳን ደግሞ አንዳንድ ነገሮች እናወራለን። የትም አትሉ። ተመልሰን መተና ነው መከታተል የምትገኙት የሳምንቱ ጨዋታችን ነው። አሁን ደግሞ የሳምንቱ ቶፕ ቴናችን የሚቀርብበት ነው። የእናንተ ምስሎች፣ እናንተ የላካችኋቸው የተለያዩ ምስሎች፣ እኛም ከእነሱ ላይ ተነስተን አንዳንድ ሀሳቦችን የምናነሳባቸው ምስሎች የሚቀርቡበት ሰዓት ነው። አሁን የሳምንቱ ጨዋታ ኦንፋና ቲቪ በሚለው ግሩፕ እና ፔጅ አሁንም ምስሎቹን መላክ አትርሱ። እስቲ የዛሬው ምስሎቻችን እንመለከታለን። የተወሰኑ ምስሎች አሉ፣ አሪፍ አሪፍ ምስሎች ናቸው። መጀመሪያው ምስላችን እንመለከታለን። የመጀመሪያው ምስላችን ይሄ የምትመለከቱ ምስል ነው። አንዳንድ ጊዜ ዜና ላይ የምትሰሙት ነገር አለ። በእንትን ክልል ከምናምን ከምዕራብ እንትን እስከ ምዕራብ እንትን ዞን ያለው 25 ኪሎ ሜትር መንገድ ተመረቀ ተብሎ መቀስ የተቆረጠለት ከሰዓት በኋላ የተነሳ ፎቶ ነው እና አትሄድም እዚህ ላይ እንዴት አድርገህ ትሄዳለህ? ግራ እኮ የሚገባ መንገዱ ዝናብ ከዘነበበት በኋላ ልክ ጂም እንደዚህ እንደሚሮጡበት ሰዎች መሮጫ እንዲህ እዛው ነ ቀኑ ሙሉ ወደ 30 ደቂቃ አንድ እርምጃ የምትራመደው እና እንዲህ እንዲህ አይነት ነገሮች አሉ። አንዳንዴ መንገድ ላይ ሳይ እደነግጣለሁ። እኔ ሙስና እዚህ ደረጃ እንደደረሰ አላውቅም። አንዳንዴ መንገድ ላይ ስትሄድ፣ ወደ ክፍለ ሀገር መንገድ ላይ ስትሄድ የምታየው መንገድ እኔ ሰው እንዴት ያንን መንገድ ብሎ መቀስ የቆረጠው ሰውዬ ያሳዝነኛል። መቀስ እንዴት አድርገህ እዛ ላይ ሪባ እንደምትቆርጥ አላውቅም። የማይሆን መንገድ እና የተሰራው መንገድ ግን ዜና ላይ ስትሰማው ምናምን ኪሎ ሜትር የጠጠር መንገድ ይላል። አንድ ጠጠር እኮ የለውም ላዩ ላይ ተሳስቶ እንደዚህ ራሱ አልወደቀም ጠጠር። አሁን ይሄን እንደምታዩት ይሄ ባለፈው ካዩት የጠጠር መንገድ ምርቃት ጋር ይገናኝ ነው? አስፓልቱ ነው አስፓልት መንገድ የተባለው ነው እንዲህ? በየዙሪያችሁ ይሄን አይነት ነገር ያያችሁ ሰዎች አቤት በሉ እንግዲህ እያያችሁ ይህን ፕሮግራም እስቲ ቀጣይ ምስላችን እንመለከታለን።
ቀጣዩ ምስላችን አዎ ቀጣዩ ምስላችን ደስ ብላኛል። ስለ ጤና ከተጫወተ ነገር ደግሞ አንድ ነገር በዛውም አጉል ዝም ብሎ ማሞገስም ዝም ብሎ ብዙ ጥሩ አይደለም። እቺ ደስ ትለኛለች። ዶክተሮች መርምረው ከጨረሱ በኋላ ይላል ኤን ገዝተዋጥ ይላል ኤ በጅራፍ ይገረፍ ለሚለው እኔ ምን አይነት ሞሌ እስከራም ፊሲታ ሞል እንትን እንትላምና ዞል እኔ ግን እናንተ ግን ስጽፉ ሚስጥር የምታደርጉት ነገር አለ። እንደዚህ እኔ ስንት ነገር ቁም ነገር አሁን ስለ እናንተ እያወራል እንዲህ ይጻፋላሁን ይህንን ጥሩ ክሬቲቪቲ ነው። በቃ ችን ነገር የሰራት ሰው ሰርቶ የላካት በጣም ወልጃታለሁ። ምናልባት ቺ ከማህበራዊ ሚዲያ ከፌስቡክ መንደር ነው የምትገኘው። እንደ ነገር ግን በጣም እንትን ነው እንትኑ አስተያየቱ ሾርኔው ተመችቶኛል። እንደዚህ አድርገህ ጻፍ ጽሁፉ በቃ አይ ዲያግራም የሆነ ጽሁፍ እየጻላችሁ እስቲ ቀጣይ ምስላችን እንመለከታለን። ዛሬ አሪፍ አሪፍ ምስሎች ናቸው። በአብዛኛው ዘና የሚያደርጉ ምስሎች ናቸው የላካችሁልኝ። እንግዲህ ዘና እያለ ነው ምንላቸው እንዳንበጣጣቸው ደንበኞቻችን እንደሚከተለው እናቀርባለን። ኢትዮጵያ መብራት ኃይል ወድጇል። ምንድን ነው ወፎቹ ናቸው ያዘዙት አሉ ወፎቹ። እኛ ሰዎቹም አልደረሰንም መብራት በደንብ ለወፎቹ እንዲያልፍላቸው በበራቸው በኩል እንዲያልፍ አምፖል እንዲቀጥሉ መሰለኝ። እንደዚያ እርጥብ እንጨት ላይ መብራት ሽቦ በላዩ ላይ እያለፈ ዛፉን ከታች መደገፍ እኮ ይከብዳል እኮ። ማስታወቂያ ለጥፋለሁ ብለህ ሚስማር ጭዚዝ ነው እኮ የሚያደርግ እኮ። እና ይሄን ነገር ይታይበት። አንተ ምንድነው መብራት ኃይል ጋር ያለብህ ችግር አትለቃችሁም እንዲህ ይለኛል የሆነ ጓደኛዬ። እኔ በነገራችን ላይ ምንም ችግር የለብኝም፣ እወዳለሁ መስሪያ ቤቱ፣ ደስ ይለኛል። እኔ ስራውም የስራ ውጤቶቹም ደስ ይለኛል። በተለይ ሲያጠፉ አጠፋፉ እንዴት ደስ ይለኛል። እንትን ይመስለኛል ይሄ እንደዚህ ብልጭ ድርግም የሚለውና አንዳንዴ የውጭ መብራት አጥፋው ምናምን ተብለህ ውይ እሺ አጠፋዋለሁ ብለህ ተሳስተው ወረዳ ዝም ብለህ ጥርቅም የምታደርገው ሁሉ ነው ይመስለኝ። ሰው እንደዚህ አይጠፋም። የዳንስ ቤት አጠፋፊ ተፋል ናሄዱ ብልጭ ድርግም ብልጭ ድርግም። ኧረ እንዳይቃጠል ትላለች ማዘር፣ ኧረ እንዳይቃጠል። ይሄ አሁን ምን የሚሉት አሰራር ነው? መንገድ ላይ ያሉ ፖሎችን ታዝበን አለቅን። እንደዚህ አይነት እርጥብ ዛፍ ውስጥ ገመድ ማሾለክ እንደዚህ ከባድ ነው። ብዙ መናገር አልፈልግም ትላለህ። ሁሉንም ከተናገርክ በኋላ እሺ እሺ፣ ቀጣዩ ምስላችን እንመለከታለን። ቀጣዩ ምስላችን አዎ፣ እኔን ጽህፈት ቤት ፍቱልኝ በቃ። የአስተዳደርና የመልካም አስተዳደር አገልግሎት ሰጪ ተቋማት የዋና ስራ አስፈጻሚ ልዩ አማካሪ ጽህፈት ቤት። ስራው ራሱ የዚህ ጽህፈት ቤት ስራ እንደ ስሙ የተወሳሰበ አይመስለኝም። ይሄን ዝም ብሎ ነው የሚያማክረው ተደውሎለት እና ምንድን ነው አሁን ይህንን ማዘርን ብልካት ወይ የሆነ ሰው ብልክ እስቲ እንትን ቢሮ ሂጂና ጠይቂ ብላት እንዴት አድርጋ ነው በቃሉ የምትይዘው? የአስተዳደር መልካም አስተዳደር አገልግሎት ሰጪ ተቋማት የዋና ስራ አስፈጻሚ ልዩ አማካሪ ጽህፈት ቤት የስራ ሂደት ባለቤት ቢጨመርበት ይህንም በጣም ወድጄዋለሁ። በቃ እና ኧረ እባካችሁ ተው፣ ይህን ነገር ለማለት ፈልጌ ነው። ግራ ግብት እያለኝ ነው። ታይትሉ ግራ እየገባ ነው። ያ ህዝባሩ እንደው ገሎ ጨረስ። የፍብስስድጽስድህ የስራ ሂደት ኃላፊ ትላለህ አንተ አንብበህ እስከ መጨረስ እሱን ድረስ። ይሄ አይነት ችግሮች አሉ። ዛሬ ደግሞ ፍስስ ቀረ ሲባል እንደዚህ አይነት አምታችና ፍልስፍናዊ የሆነ የጽህፈት ቤት ስም ይዛችሁ ትመጣላችሁ። እንዳንለያችሁ ነው እንዴ? ልትቀየሱ ነው እንዲያሰባችሁት? እኔ እኮ ግራ ገባኝ እኮ። የእንትን ጽህፈት ቤት ግምጃ ቤት ይላሉ በፊት ዋታሮች። የግምጅ ቀዩዋ እንዴ የግምጃ ቤቷ ሴትዮ ያሉ አሁን ምን ቤት ልትል ነው? የአስተዳደርና መልካም አስተዳደር አገልግሎት ሰጪ ተቋም ዋና ስራ አስፈጻሚ አማካሪ ተቀየሳለ። አንተም አይያዝም ስሙ። ለማንኛውም እስቲ አንዳንዶቹ እንደ ጨዋታውም ጨዋታው ነው መታረም ስላለባቸው ነው እንደዚህ የምናወራው። ቀጣዩ ምስላችን እንመለከታለን። ቀጣዩ ምስላችን ይሄ ትኩረት ሊሰጠው የሚገባ ነው። በነገራችን ላይ ጃን ሜዳ ነው። ጃን ሜዳ በዚህ ደረጃ ከጥቅም ውጭ እየሆነ ነው። እደግመዋለሁ፣ በጣም ከጥቅም ውጭ እየሆነ ነው ጃን ሜዳ። ያ እንደዛ አይነት የሚያምር ሜዳ፣ እንደዛ አይነት ትልቅ ነገር የሚሰራበት እኔ አትክልት ተራ ጃን ሜዳው ለምን ወደ ጃን ሜዳ ሙቭ አድረግ አይደለም። በወቅቱ የነበረው ውሳኔ ትክክል ሊሆን ይችላል፣ እንኳን ሙቭ አድረግ እሱ አይደለም ችግሬ። በወቅቱ የነበረው የኮቪድ ውሳኔ አትክልት ተራ ቦታዋ ትንሽ ነች፣ በጣም መጨናነቅ አለ፣ በጣም መጨናነቅ ስላለ እንደዚህ አይነት መተፋፈግ ውስጥ ምክንያቱም አትክልት ተራ ኮቪድ የመጣ ሰሞን ስለ ኮሮና ንቃት ግንዛቤ ማስጨበጫ ተብሎ ከአንድም ቀን ሁለት ቀን መኪና ላይ ቆሜ በሌሊት ከአትክልት ተራ ሰዎች እኩል ተነስቼ 9 ሰዓት እና 10 ሰዓት አስተምራለሁ ቆሜ። አይቼዋለሁ ሰው ምን ያህል ጨናንቆ እንደነበረ። ጃልሜዳ ገባ። እሺ፣ ከዛ በኋላ ጃልሜዳ ሲገባ ግን ጃልሜዳ የነበረውን ቫሊዩ ቢያንስ የተወሰነ ነገር ሰው ገበያ ሲውልበት የተወሰነ ነገሩ እንደሚቀየር ይገመታል። መቼም አረንጓዴ ሳርና እንደዚህ ፋውንቴን ሳር አጠብቅም። በዚህ ደረጃ ግን እንደዚህ ቅጣቶ እንደዚህ ተበላሽቶ
አሁን በተለይ ከተማ ውስጥ ሸገር ፓርክ በተገነባበት ዘመን እንጦጦ ፓርክ እየተሰራ ከተማ ውስጥ እኛ ስለ ሽንት መሽናት እያወራን ከዚህ በላይ መሽናት አለ እንዴ? ከዚህ በላይ መሽናት እኮ የለም እኮ። ተዋ አታድርጉ እያልን ስንት ነገር እየተባለ በመንግስት ደረጃም ክቡር ጠቅላይ ሚኒስትሩ ሁላችሁ የምታውቁት ነው፣ ዶክተር አብይ ለጽዳት ምንም የሚደራደረው ታሪክ የለውም። እያንዳንዷን ነገር መንገድ ላይ ውሃ ከማጠጣት ጀምሮ ችግኝ ከመትከል ጀምሮ የእንደዛ አይነት ሰው እንደ ታይፕ ድረሱ። ይሄን የምትሰሩት ሰዎች ይህ ምን ሀገር ሰዎች ናቸው? እንደዚህ ይደረጋል እንዲህ ሲጀምር? ይሄን ነገር ሀይ የሚለው ሰው የለም ምንም። በቃውን እየባሰበት ሄደ። እንደዚህ አይነት ጃል ሜዳ አላቅም እኔ። እና ይሄን ነገር በጣም ሊታረምና ሊታሰብበት ይገባል። የጽዳቱ ጉዳይ እኔ ይሄንን በጣም ሊታሰብበት የሚገባ ነገር ነው። ብቻ በጣም ሊታሰብበት የሚገባ ነው። እና እንድታዩት ያህል እንግዲህ ለማሳያ ያህል ያቀረብኩላችሁ ምስል ነው። ወደ ቀጣዩ ምስላችን እንሄዳለን። ወደ ቀጣዩ ምስላችን ስንሄድ ደግሞ ቀጣዩ ምስላችን የዕለቱ አንደኛ ምስል ብዬ የሚጋብዛችሁ ምስል ነው። ይሄ ምስል የዕለቱ አንደኛ ምስል ለዛሬ እንድታዩልኝ የምፈልገው ምስል ነው። ደግነት ከዚህ ይጀመራል። ደግነት ይሄንንም ይመስላል። ደግነት ዓላማውም ይሄ ነው። ጅማሬውም መልኩም መድረሻውም ይሄ ነው። ደግነት ማለት ራስን ጉዳይን ገተ የምትሄድበትን ቦታ አቁመ ለጊዜው ቆም ብለ ዓለም ላይ አንተ ደግ ለመሆን ትንሽዬ ነገር ብትሰራ የሚያመልጥ ነገር የለም። ጥንቅር ብሎ ይቅርብ። ምንም ነገር ቀጠሮ ነው ይቅር፣ ቀጠሮ ይደርሳል። ሰው የሚፈልግ ከሆነ ይደውላል፣ የሚፈልገው ከሆነ ትደውለታል። ምንም ተአምር የለውም እኮ። ሌላ ጉዳይ የቤተሰብ ዝም ብላችሁ ሳሉትና አምሯችሁስ ምን አይነት ትልቅ ጉዳይ ቢኖረኝ ከእንደዚህ አይነት ነገር ያስቆመኛል? ምንም። ይሄ መታሰብ ያለበት ነገር ነው። ሰዎች በዚህ ደረጃ ሲሆኑ ጠርቶ አዞ ያቅሙን ያህል ተማሪ ነው እንግዲህ ብስኩትና ሻይ ጮርናቄ ነገር አድርጎ ሰውየውን ቁጭ አድርጎ አብልቶ። ይሄ በጣም ለሁላችሁም ወጣቶች መማሪያ ሊሆን የሚገባ ኢትዮጵያውያን እንደዚህ ነን። ዝም ብለን እኛ ኢትዮጵያውያን ስንባል ጨዋ እያልክ ድንጋይ ወረወርክበትን እጄ እንደዚህ እያራገፍክ እኛ ኢትዮጵያውያን ጨዋ ስድስት ሰው ፈንክተ እንደዚያ ጨዋ አልሰማም፣ እንደዚያ ጨዋ አንቀበልም። እኛ ኢትዮጵያውያን ጨዋ ሲባል በተግባር ነው እንደዚህ አይነት ነገር ማድረግ ያለብንና ይህንን እንድታስቡበት ወጣቶች አደራችሁ እንድታስቡበት፣ ትልልቅ ሰዎችም ይሄ ነገር እንድትደግፉ። መጨካከን ይበቃል። ሰዎች እንደዚህ በዚህ ደረጃ በቃ ምንም ነገራችንን ጥለን ለጎረቤት በፊት እኮ እንዲህ ነበርን እኮ የጎረቤት ልጅ አሳድገናል። ልጆች ቤት ይቀመጥ፣ ገበያ ድርሽ ልምጣ፣ እስኪ ቤት ሲያስቀምጩ የኔ ልጅ ምሳ ስጭው። አልሰራችም እኮ ማዘር ምሳ ስጭው ምናምን ትለች በኮንፊደንስ። ይሄ የደግነት መናበባችን ስለነበረ ነው። እና አሁን ዘንድሮ ደግነትን እንደዚህ እንደ ትልቅ የምናወራ ሰዎችም አልነበርንም ነበር። በቲቪ ደጉንም አንባባልም ነበር እኛ ዝም ብለን ታይተን ማስተማሪያ መሆን የሚገባን ሰዎች ነበር። አሁን ግን የሆነ ሆነና አሁን ደግሞ ወጣቶች ይህን ትውልድ ያላቸው ወጣቶች ደግሞ እንዲህ ነበር እንድታውቁት ያለ አሁንም እንዲህ መሆን ያለባቸው ይህም ወጣት ነው እንደዚህ ነው መሆን ያለበት ለማለት ያለው። ሁላችሁንም ስላካችሁ ልዩ ምስል እጅግ አድርጌ አመሰግናለሁ። ምስሎቻችሁን አሁንም ሀሳቦቻችሁን በፌስቡክ ፔጃችን የሳምንት ጨዋታ ኦን ፋና ቲቪ ላይ ልትልኩልኝ ትችላላችሁ። ሌሎች ማንኛቸውንም አስተያየቶችም ልታደርሱኝ ትችላላችሁ። ዩቲዩብ ላይ ሰመር ባሪያው ብላችሁ ታገኙኛላችሁ። የዛሬው ፕሮግራማችን ይሄንን ይመስል ነበረ። ሁላችሁንም ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ለአለባበስ 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት ጠጠር ህንፃ ስር ክሎዝ ሲቲ በአዲስ መልክ ገብቷል። ብቅ በሉ እያላችሁ ነው። ክሎዝ ሲቲ ነው እንደዚህ ዝንጥ አድርጎ ያለበሰኝ። እጅግ አድርጌ አመሰግናለሁ። እስከ ቀጣይ ፕሮግራም ሰላም ይስጠን፣ ጤና ይስጠን፣ አገራችንን ፍቅር ያድርግልን። ጤና ይስጠን።